projectiles at angles. እና projectile በሆነ angle የሆነ projectile ሲሆን ወይም የሆነ ድንጋይ በሆነ angle ሲወረወር የሆነ ኳስ በሆነ angle ሲወረወር ምን ይሆናል? እስካሁን ያየነው horizontal እና vertical ነበር. Vertical projectile እና horizontal እንደየ ብቻ የተናል. አሁን ደግሞ በangle angle ሲኖረው projectile may also be traveling at angles to the horizontal. Projectile la horizontalu bohona angle travel liyareg ichilal. Ya malet sinworawur ke horizontalu yallebet yemiworawraw ya eka weyim yemihedo ya projectile ke horizontalu yeminnasabet angle alle. Na ya beza lihed ichilal na in this case their initial vertical velocity is not zero. Bezigzi initially velocity allo. እና አንግል ካለው ኢኒሻል ቨርቲካል ቬሎሲቲ ኢኒሻል ሆሪዞንታል ቬሎሲቲ ይኖረዋል። in order to find the initial horizontal and the initial vertical velocity, the velocity must be resolved into horizontal and vertical components. እና ኢኒሻል ሆሪዞንታል እና ቨርቲካል ቬሎሲቲን ለማወቅ ቬሎሲቲው resolved መሆን አለበት። For example, a ball kicked with a velocity of 9 meters per second at an angle of 50 degrees to the horizontal. ለምሳሌ የሆነ ኳስ በ50 ዲግሪ ከመሬት ማለት ነው ከመሬት ሜጀር ሲደረግ ወደ ላይ የተመታው በ9 ሜትር per second ነበር ቬሎሲቲው። ስለዚህ ምን ይኖረዋል? ሁለት ኮምፖነንት ፕሮጀክታይል ሲሆን ቨርቲካልም ሆሪዞንታልም ይኖረዋል። Velocity two dimensional normal. To find the components we use trigonometric component of lamawak. Lamasali this letout kwasu and the zino itamata percent bazatai meter per second. And now the zimanual verticalim kwasu verticalim horizontalim hidden. Vertically which are horizontally which tangent bowletum. Salazi huletunum resorba maragalab kwasu. የኳሱ ቨርቲካል ቬሎሲቲው ስንት ይሆናል? የኳሱ ቨርቲካል ቬሎሲቲ ለማወቅ ያው ቨርቲካሉን y ብለን ብንወስድ ሆሪዞንታል ደግሞ x ብለን ብንወስድ ትሪጎኖሜትሪን መጠቀም ነው። እዚህ ጋር 50 ዲግሪ ቴታ አለ። y-ን ከፈለግን y አለ እዚህ ጋር ሃይፖተነሱ ደግሞ እዚህ 9 አለ። 9 ያ ማለት ሃይፖተነሱ y ለዚህ አንግል y ኦፖዚቱ ነው እና x ደግሞ adjacent ነው 9 ደግሞ ምን ሆኖ ሃይፖተነሱ ነው ቴታን ዋይን ከፈለግን ኦፖዚትን እና ሃይፖተነስን የሚይዝ ማለት ነው ሳይን ቴታ ነው ሳይን ቴታ ኢኳል ቱ ኦፖዚት ኦቨር ሃይፖተነስ ኦፖዚቱ ዋይ ነው ስለዚህ ሳይን ቴታ ኢኳል ቱ ዋይ ኦቨር 9 ይሆናል ሳይን ቴታ ከዚህ ዋይን ስንፈልግ ዋይ ኢኳል ቱ 9 ታይም ሳይን ቴታ ቴታ ነው የሚሆነው 9 ደግሞ ምንድነው ቬሎሲቲው ነው ስለዚህ v sin theta ስለዚህ እዚህ ጋር ኢኒሻል ቨርቲካል ኮምፖነንቱ ቨርቲካሉ ምን ይሆናል 9 ታይም sin 50 ይሆናል ወይም v ታይም sin theta ይሆናል ቨርቲካሉ እና ኢኒሻል ሆሪዞንታል ኮምፖነንቱ ደግሞ ሆሪዞንታሉ ይሄ ነው በዚህ ጊዜ አጃሰንቱ ማለት ነው እንደ x ብንወስደው አጃሰንት እና እዚህ ጋር ደግሞ 9 ሃይፖተነስ ካለ ቴታን አጃሰንት እና ሃይፖተነስን የሚይዝ ኢኩዌሽን ማን ይሆናል ትሪጎኖሜትሪ ኮስ ቴታ ይሆናል ኮስ ቴታ ኢኳል ቱ አጃሰንት ኦቨር ሃይፖተነስ ወይም ኤክስ ኦቨር 9 ከማን ጋር እኩል ይሆናል ከኮስ ቴታ ጋር እኩል ይሆናል ስለዚህ ኤክስ ወይም አጃሰንቱን ለማግኘት ወይም ሆሪዞንታል ቬክተሩን ለማግኘት ክሪስ ክሮስ እናደርጋለን እና ኤክስ ምን ይሆናል 9 cos theta ይሆናል ወይም 9 cos 50 ይሆናል በዚህ ጊዜ ሆሪዞንታል ኮምፖነንቱ እና ያው ቨርቲካል እና ሆሪዞንታል ኮምፖነንት እንደዚህ መለየት እንችላለን if the angle of projectile is above the horizontal የፕሮጀክታይሉ አንግል ከመሬት ከፍ ያለ ከሆነ ወይም ከመሬት በላይ ከሆነ ከሆሪዞንታሉ በላይ ከሆነ ይሄን ምን እንላለን angle of elevation እንላለን እዚህ ጋር እንደምናየው angle of elevation እና angle of depression ምንለው angle of elevation ምንለው
የሆነ እቃ ወደ ላይ ሲወረወረ ወይም ከሆሪዞንታል በሆነ አንግል ወደ ላይ ሲወረወር፣ አንግል ኦፍ ዲፕሬሽን ደግሞ የሆነ እቃ ከሆሪዞንታሉ ወደ ታች ሲወረወር ያለው አንግል፣ ያ አንግል አሁን እቃ ወደ ታች ሲወረወር፣ ይህንን የሆነ ከፍ ከፍ ያለ ቦታ ላይ ቆማችሁ የሆነም ፕሮጀክታይል ወደ ታች ስትወረውሩ ማለት ነው፣ ያ አንግል ኦፍ ዲፕሬሽን ይባላል። እና ዩዚንግ ዘ ኢኒሺያል ቨርቲካል ቬሎሲቲ ዘ ኢኒሺያል ሆሪዞንታል ቬሎሲቲ ኢን ዘ ኢኩዌሽን ኦፍ ዩኒፎርም አክሰለሬሽን ዊ ካን ዘን ዲተርማይን ሬንጅ ፍላይት ታይም ኤንድ ማክሲመም ሄይት ኦፍ ዘ ፕሮጀክታይል። ምንን ተጠቅመን ይሄን ኢኒሺያል ቨርቲካል ቬሎሲቲ ኢኒሺያል ሆሪዞንታል ቬሎሲቲ እና ዩኒፎርም አክሰለሬሽን ኢኩዌሽኖችን ተጠቅመን ሬንጅ ማግኘት እንችላለን። ሬንጅ ማለት ከኢኒሺያል ፖይንት ሆሪዞንታል ዲስታንስ ማለት ነው። ያ ፕሮጀክታይል የተጓዘበት ከኢኒሺያል ፖይንት እስከ ወደቀበት ድረስ ያለው ሆሪዞንታል ዲስታንስ ነው ሬንጅ። ፍላይት ታይም ደግሞ አየር ላይ የቆየበት ጊዜ። ማክሲመም ሄት ደግሞ ያ ኦብጀክት ወደ ላይ ሄዶ ሲመለስ ላይ ትልቁ ማክሲመም ሄቱ ስንት ነው? ምን ሄት ደርሶ ነው ሲመለስ የተመለሰው የቱ ጋር ደርሶ ነው የሚለው ማክሲመም ሄት ይሆናል። እና ከዚህ ማክሲመም ሄትን ለመስራት አት ዘ ማክሲመም ሄት ዘ ቨርቲካል ቬሎሲቲ ኦፍ ዘ ፕሮጀክታይል ዊል ቢ ዜሮ። ሄቱ ማክሲመም ሲሆን ያ ማለት ያ ፕሮጀክታይል ወይም ያ የተወረወረው እቃ ለምሳሌ ኳስ እንበል፣ ኳሱ ወደ ላይ ሲወረወር ወደ ላይ ሄዶ ሄዶ ፍጥነቱ እየቀነሰ እየቀነሰ የሆነ ፖይንት ላይ ቬሎሲቲው ዜሮ ይሆንና እንደገና ወደ ታች መመለስ ይጀምራል። የሆነ ፖይንት ላይ ይቆምና ይመለሳል። ማክሲመም ሄት ላይ ነው የሚቆመው። ማክሲመም ሄት ሲደርስ ቬሎሲቲው ዜሮ ይሆናል፣ ወይም ቨርቲካል ቬሎሲቲው። እዚህ ጋር ሆሪዞንታል ቬሎሲቲው ሁሌ ተመሳሳይ ነው ብለናል። ምክንያቱም ለምሳሌ ፕሮጀክታይል እየሄደ ከሆነ ሆሪዞንታሉ ተመሳሳይ ነው። ባለፈው እንዳየነው በሁለቱም ጋፕ ያለው ኮንስታንት ነው፣ በተመሳሳይ ቬሎሲቲ ነው ሆሪዞንታል የሚሄደው። ቨርቲካሊ ሲሄድ ግን ምን ስላለ? ግራቪቲ ስላለ። ግራቪቲ ወደ ታች ፑል ስለሚያደርገው ፍጥነቱ ወደ ላይ በሄደ ቁጥር ኳሱ እየቀነሰ እየቀነሰ ይሄድና የሆነ ፖይንት ላይ ማክሲመም ፖይንት ላይ ቨርቲካል ቬሎሲቲው ዜሮ ይሆናል። ከዛ በኋላ ወደ ታች ሲመለስ እንደገና ቬሎሲቲው እየጨመረ እየጨመረ ይሄዳል። እና ማክሲመም ሄቱን ለመስራት ምን እንጠቀማለን? ዩዚንግ ዘ ኤግዛምፕል ከላይ ያለውን ኤግዛምፕል ተጠቀሙና ፊገር 9 ሜትር ፐር ሰከንድ አት 50 ዲግሪ ዊ ካን ዩዝ ዘ ኢኩዌሽን ዩኒፎርም አክሰለሬሽን አስ ፎሎስ። እና ማክሲመም ሄትን ለመስራት የትኛውን ኢኩዌሽን ብንጠቀም ነው? ማክሲመም ሄትን ስንሰራ የትኛውን ኢኩዌሽን ብንጠቀም ነው የሚያዋጣ የሚለውን እናስባለን ማለት ነው። ምክንያቱም ኦብጀክቱ የሄደ የሄደ ማክሲመም ሄት ላይ ቨርቲካል ቬሎሲቲው ዜሮ ሆኗል። እና ሌላ ምንድን ነው ያለን? ማክሲመም ሄት ላይ ቆመን ስናወራ እሺ፣ ሄቱን ለመስራት ምን አለን? አክሰለሬሽን አለን። ሁል ጊዜ አክሰለሬሽን ይኖረናል፣ ምክንያቱም ግራቪቲ ስላለ። እና ሌላ ምንድነው የሚያስፈልገን? ሌላ ምንም አያስፈልገንም። ስለዛ የትኛውን ኢኩዌሽን መጠቀም እንዳለብን እንመርጣለን ከአምስቱ ኢኩዌሽኖች። ስለዚህ ኢኒሺያል እሺ፣ ቨርቲካል ቬሎሲቲው ማክሲመም ሄት ላይ ዜሮ ከሆነ እና ኢኒሺያል ቬሎሲቲው በዚህ በ9 ሜትር ፐር ሰከንድ የተሰጠን ማለት ነው ይሄኛውን ኤግዛምፕል ስንሰራ እና ኢኒሺያል ቬሎሲቲው ወይም ኢኒሺያል ቨርቲካል ቬሎሲቲው ስንት ይሆናል? 9 ሳይን 50 ነው። 9 ታይም ሳይን 50፣ ምክንያቱም ቨርቲካል ቬሎሲቲ ከሳይን ጋር ስለሚባዛ። እና የትኛውን ኢኩዌሽን እንጠቀማለን? ኤስ ኢኳል ቱ ቪ ስኬር ማይነስ ዩ ስኬር ኦቨር 2ኤ። ቪ ስኬር ፋይናል እንደ ፋይናል ቬሎሲቲ ነው፣ እሱ ዜሮ ይሆናል፣ ምክንያቱም ቨርቲካል ቬሎሲቲ ማክሲመም ሄት ላይ ዜሮ ስለሚሆን። ስለዚህ ኢኩዌሽናችን ምን ይሆናል? ዲስታንስ ኢኳል ቱ ወይም ሄት ኢኳል ቱ ዜሮ ስኬር ማይነስ ዩ ስኬር ወይም ኢኒሻል ቬሎሲቲ ዩ ሳይን ቴታ ነው። እዚህ ጋር ዩ ሳይን ቴታችን ደግሞ ስንት መጥቷል? 9 ታይም ሳይን 50 6.9 መጥቷል። እና
0 square minus minus 6 ነጥብ 9 ለምንድን ነው minus 6 ነጥብ 9 ያልነው ወደ ላይ ሲሄድ velocity vertical velocity negative ነው ብለን ስለያዝነው ምክንያቱም acceleration ወይም gravity downward positive ብለን ከያዝን upward የሚሆን የሚሄደው ነገር negative ነው እንላለን downwardም positive ነው ስለላለን ለዛ ነው እዚህ ጋር upward ስለሆነ ነው velocity negative 6.9 ነው የተከለው upward ባይሆን ኖሮ positive ማለት downward ቢሆን ኖሮ positive ይሆን ነበር እና ስንሰራው ሄቱ ስንት ይመጣል negative 2.4 ሜትር ይመጣል እና ይሄ አሁንም negative የሚያሳየው ወይም negative 2.4 የሚለው የሚያሳየው ምን ነው ሄቱ ያ ሄቱ upward እንደሆነ ነው ወይም በከ ከግራቪቲው በተቃራኒ በኩል እንደሆነ ነው ሄቱ ከማክሲመም ሄቱ አሁን እዚህ ጋር ማክሲመም ሄት አለ ከማክሲመም ሄት በዚህ በኩልና ከማክሲመም ሄት በዚህ በኩል ሄቶች አሉ ለምሳሌ እዚህ ጋር የሆነ ሄት አለው እዚህ አካባቢም የሆነ ሄት አለው ፕሮጀክታይሉ ኔጌቲቭ የሚሆነው ግን እስከ በግራ በኩል ከማክሲመሙ በግራ በኩል ለምን ያ ፕሮጀክታይል አፕዋርድ ስለሆነ ኔጌቲቭ ሄት ከመጣ ኦኬ ያ ፕሮጀክታይል አፕዋርድ እየሄደ ነው ማለት ነው ፖዚቲቭ ሄት ከመጣ ደግሞ ያ ፕሮጀክታይል ዳውንዋርድ እየሄደ እንደሆነ ያሳያል እና 2.4 ኔጌቲቭ የሚያሳየው ኢንዲኬትስ ዘ ኦፖዚት ዳይሬክሽን ቱ ዘ አክሰለሬሽን ያ አክሰለሬሽኑ በተቃራኒ ዳይሬክሽን እንደሆነ ነው የሚያሳየው we can then work out the time taken to reach maximum height using time taken ደግሞ maximum height-ን ለመድረስ የሚያስፈልገው time ለማግኘት እቺን equation እንጠቀማለን v = u + at የሚለው ያው v አችን 0 ነው maximum height ላይ vertical velocity አችን 0 ስለሆነ ስለዚህ initial vertical velocity አችን እንጠቀማለን t = v - u / a ይሆናል v አችን 0 0 ሲቀነስ -6.9 አሁንም upward ስለሆነ ነው velocity-ውን negative ያደረግነው ስንሰራ time 0.7 second ይመጣልናል እሺ የሆነ projectile ቢኖረን ወይም የሆነ ለምሳሌ ኳስ ብንወረውር እንደዚህ ብንወረውር እንዲሄዱ ኳሱ አረፈ እንበል projectile እና ይሄ ኳስ የተነሳበት ወይም የተወረወረበት አንግል አለ ከሆሪዞንታሉ ስንለካ የአንግል ቴታ እንለዋለን ወይም ቴታ እንበለው እና ይሄ ኳስ በሄደበት ፋዝ ላይ ማክሲመም ሄት የሚባላል ኳሱ ወደ ላይ ሄዶ ማክሲመም ሄቱ ወይም ትልቁ ከፍታ የትኛው ነው ይሄ ትልቁ ከፍታ አይደለም እዚህ አካባቢም አይደለም እዚህ አካባቢ ነው አይደል ከመሬት ያለው ትልቁ ከፍታ የሚሆነው ከመሬት ስንለካ ሄቱ ትልቅ የሚሆነው እዚህ አካባቢ ነው ምን የሚሆነበት upward መሄዱን ትቶ downward የሚመለስበት upward ምን ይሆነ ይላል velocity እየቀነሰ እየቀነሰ ይሄዳል በግራቪቲ ምክንያት vertical velocity እየቀነሰ እየቀነሰ ይሄድና maximum height ላይ ሲሄድ ይደርስ vertical velocity 0 ይሆንና ከዛ ወደ ታች መመለስ ይጀምር velocity እየጨመረ ይሄዳል vertical velocity እና እዚህ ጋር ስንት ኮምፖነንቶች ይኖራሉ ሁለት ኮምፖነንቶች horizontal velocity ማለት ይሄ ኳሱ ወደ አንድ አቅጣጫ ብቻ አይደለም እየሄደ ያለው ወደ ላይ ብቻ አይደለም ወደ ጎን ብቻ አይደለም ወደ ላይም ወደ ጎንም እየሄደ ነው ምን ይኖራል horizontal እና vertical velocity ይኖራል horizontal velocity ወደ ጎን እንዲሄድ የሚያደርገው vertical ደግሞ ወደ ላይ እንዲሄድ የሚያደርገው ስለዚህ horizontalን እንዴት እንወስዳለን አሁን ለምሳሌ ኳሱ እንደዚህ አይደል የተወረወረው እዚህ ቴታ አለ ስለዚህ እንዴት እንወስዳለን vertical velocity የዚህ vertical እችኛዋን እንሰራለን ማለት ነው horizontal ደግሞ እችኛዋን እንሰራለን ያው በትሪጎኖሜትሪ እንደምናውቀው ያው ይሄ velocity መጀመሪያ ኳሱ የተወረወረበት ነው horizontal velocity v of y እንበል vertical horizontal ደግሞ v of x ይሆናል ቨርቲካሉን ከፈለግን ምን ብለን ነው የምንሰራው እዚህ ቴታ አለ ቨርቲካሉ ለቴታው ኦፖዚት ነው ለቴታ ይሄኛው ሃይፖተነስ ይሆናል ይሄኛው ደግሞ አጂሰንት ይሆናል
ቨርቲካሉን ፈለግን ማለት ለማን ነው የምንሰራው? ለሳይን ቴታ። ሳይን ቴታ ለምን? ኦፖዚት እና ሃይፖተነስን የሚይዘው እሱ ስለሆነ፣ ኦፖዚት ኦቨር ሃይፖተነስ ሳይን ቴታ ስለሆነ። ስለዚህ ሳይን ቴታ ምን ይሆናል? ኦፖዚት አንቺ ማን ነው? ቪ ኦፍ ዋይ ወይም ቨርቲካል ቬሎሲቲ ኦቨር ሃይፖተነሳችን ደግሞ ቬሎሲቲ፣ መጀመሪያ የተነሳበት ቬሎሲቲ። ስለዚህ ከዚህ ቨርቲካል ቬሎሲቲ ለማግኘት ኦቨር ዋን ብለን ክሪስ ክሮስ ስናደርግ ቨርቲካል ቬሎሲቲ ኢኳል ቱ ቪ ታይም ሳይን ቴታ። አክቹዋሊ ቪ ቬሎሲቲ ብለን ብንይዝ ነው እና ኢኒሻል ቬሎሲቲ ነው እየሰራን ያለ ነው። ዩ ብንል ይሻላል እዚህ ጋር ቪ ነው ዩ፣ ምክንያቱም መጀመሪያ ሲወረወር ኢኒሻል ቬሎሲቲ ስለሆነ እና ያው እዚህ ጋር ደግሞ ኢኒሻል ሆሪዞንታል ቬሎሲቲውን ለማወቅ ምን ብለን እንሰራለን? አጂሰንት ነው ለዚህ ቴታ። ስለዚህ አጂሰንት እና ሂፖትነስን የሚይዝ ማን ነው? ኮስ ቴታ ነው። ኮስ ቴታ ምን ስለሆነ? አጂሰንት ኦቨር ሃይፖተነስ። ስለዚህ ኮስ ቴታ ምን ይሆናል? አጃሰንቱ ማን ነው? ሆሪዞንታል ኮምፖነንቱ ያው ዩ ኤ ዩ ኦፍ ኤክስ ኦቨር ሃይፖተነሱ ደግሞ ዩ ቬሎሲቲው ነው እና ኦቨሮን ብለን ክሪስ ክሮስ ስናደርግ ሆሪዞንታሉ ዩ ኦፍ ኤክስ ምን ይሆናል? ዩ ታይም ኮስ ቴታ ይሆናል። ሆሪዞንታል ኮምፖነንቱ ዩ ኮስ ቴታ ሲሆን ቨርቲካል ኮምፖነንቱ ደግሞ ዩ ሳይን ቴታ ነው። እሺ እዚህ ጋር ማክሲመም ሄቱን ለመስራት ማክስ ሄቱን ለመስራት የቱን ኢኩዌሽን እንጠቀም? ከአምስቱ ዩኒፎርም አክሰለሬሽን ከዛ ኢኩዌሽን የትኛውን እንጠቀም የሚለውን እናስባለን። እዚህ ጋር ቨርቲካል ቬሎሲቲ ወይም እንደ ፋይናል ቬሎሲቲው ዜሮ ነው። ሌላ ምን አለን? ግራቪቲ አለን ወይም አክሰለሬሽን አለን። ሌላው ምን አለን? ኢኒሻል ቬሎሲቲ አለ። እዚህ ጋር ዩ ሳይን ቴታ አለ ማለት ነው። ኢኒሻሊ ኢኒሻል ቨርቲካል ቬሎሲቲ አለ። ስለዚህ ዩ ሳይን ቴታን ይዘን አክሰለሬሽንን ይዘን የቱን ፎርሙላ ነው ልንጠቀም የምንችለው? ቪ ስኬር ኢኳል ቱ ዩ ስኬር ፕላስ ቱ ኤስ የሚለው ለምን? እዚህ ጋር ስናይ ቨርቲካል ፋይናል ቬሎሲቲው ዜሮ ስለሚሆን እሱ ዜሮ ይሆናል። ኢኒሻል ቬሎሲቲ አለን ዩ ሳይን ቴታ፣ አክሰለሬሽን አለን የፈለግነው ሄትን የፈለግነውን ኮምፖነንቶች ይዞልናል ማለት ነው። ከዚህ ሄትን ለመስራት ይሄ ዜሮ ከሆነ ዜሮ ኢኳል ቱ ዩ ስኬር ፕላስ ቱ ኤ ኤስ ነው የሚሆነው። ዩ ስኬር ወደዚህ ሲመጣ ማይነስ ዩ ስኬር ኢኳል ቱ ቱ ኤ ኤስ ይሆናል። ማይነስ ዩ ስኬር ኤስ ለብቻው እንዲቀር ኦቨር ቱ ኤ ኦቨር ቱ ኤ ስናደርግ ማይነስ ዩ ስኬር ኦቨር ቱ ኤ ኢኳል ቱ ከማን ጋር? ከኤስ ጋር። ቱ ኤ በቱ ኤ ስለሚጠፋ ይሄ ማለት ኤስ ምንድን ነው? ሄቱ ማለት ነው። ሄት ኢኳል ቱ ማይነስ ዩ ስኬር ኦቨር ቱ ኤ። ይሄ ምን ይሆናል? የማክሲመም ሄቱ። ያ ማለት ሄት ኢኳል ቱ ዩ ማለት ኢኒሻል ቨርቲካል ቬሎሲቲ፣ ቨርቲካል ቬሎሲቲ ምንድን ነው? ዩ ሳይን ቴታ ነው። ስለዚህ ማይነስ ዩ ቦታ ዩ ሳይን ቴታ ስኬር ኦቨር ቱ ኤ እንለዋለን። እና ይሄ ኔጌቲቭ የሚያሳየው ምንድን ነው? አፕዋርድ እንደሆነ ነው። በዚህ ኢንተርቫል ለምሳሌ ይሄ ስለ ቨርቲካል ቬሎሲቲው ስናወራ አክሰለሬሽን ወይም ግራቪቲ ዳውንዋርድ ነው። ዳውንዋርድን ደግሞ ፖዚቲቭ ብለን ከያዝን አፕዋርድ ምንድን ነው የሚሆነው? ኔጌቲቭ። ኳሱ ወደ ላይ ሲሄድ ቬሎሲቲው ምንድን ነው የሚሆነው? ኔጌቲቭ ነው የሚሆነው። የት እስኪደርስ? ማክሲመም ሄድ እስኪደርስ። ማክሲመም ሄድ ሲደርስ ምንድን ነው? ወደ ታች መመለስ ነው የሚጀምረው፣ በአክሰለሬሽኑ አቅጣጫ ተመሳሳይ ማለት ነው። ስለዚህ ወደ ታች ሲሄድ ደግሞ ምን ይሆናል? ቬሎሲቲው ፖዚቲቭ ይሆናል። ስለዚህ አሁን ይሄ ሄቱ ኔጌቲቭ ከመጣለን፣ ሄቱ ኔጌቲቭ ሲመጣለን የሚያሳየው ምንድን ነው? ከአክሰለሬሽኑ አቅጣጫ በተቃራኒ እንደሆነ ኦፖዚት እንደሆነ ነው የሚያሳየን። ስለዚህ ማክሲመም ሄቱን እንደዚህ መስራት እንችላለን። ከዛ በኋላ ደግሞ ሌላ ምን አለ? ታይም አለ፣ ፍላይት ታይም።
ማክሲመም ሄቱ ለመድረስ የፈጀበት ጊዜ ከዚህ ኳሱ ከዚህ ተነስቶ እስከዚህ ድረስ ለመድረስ የፈጀበት ጊዜ እንዴት እንሰራለን? ታይም እሺ፣ ምን ምን አለን? አሁንም አክሰለሬሽን አለን፣ ኢኒሻል ቬሎሲቲ አለን ዩ። እሺ፣ ዩን ይዘን አክሰለሬሽን ይዘን እና ታይምን ይዘን የትኛውን ኢኩዌሽን እንጠቀም የሚለውን ለማወቅ ኢኩዌሽን ሆነን ነው የሚመቸን ቪ ኢኳል ቱ ዩ ፕላስ ኤቲ የሚለው ቪ ፋይናል ቬሎሲቲ። ፋይናል ቬሎሲቲ ወይም ማክሲመም ላይ ቬሎሲቲው ስንት ይሆናል ብለናል? ዜሮ ይሆናል ብለናል። ስለዚህ ዜሮ ኢኳል ቱ ዩ ፕላስ ኤቲ። ታይም ኖረል ይፈለግ ነው ዩ ወደዚህ ሲመጣ ማይነስ ዩ ኢኳል ቱ ኤ ታይም ቲ ይሆናል። ታይም እንዲቀር ኦቨር ኤ ኦቨር ኤ ስናደርገው ታይም ምን ይሆናል? ማይነስ ዩ ኦቨር ኤ። ግን እዚህ ጋር ቬሎሲቲው አፕዋርድ ስለሆነ ማክሲመም እስኪደርስ ድረስ ቬሎሲቲው ምንድን ነው? አፕዋርድ ነው። አፕዋርድ ስለሆነ ቬሎሲቲው ምን ይሆናል? ኔጌቲቭ ይሆናል። ስለዚህ ቬሎሲቲው ቦታ ታይም ኢኳል ቱ ኔጌቲቭ ኦፍ ቬሎሲቲው ኔጌቲቭ ዩ ስንጠካ ወይም ኔጌቲቭ ቬሎሲቲ ኦቨር ኤ ስንለው ይሄ ኔጌቲቭ የቬሎሲቲው ኔጌቲቭ ሲያጠፋ ታይሙ ምን ይሆናል? ዩ ኦቨር ኤ ይሆናል። ዩ ማለት ምንድን ነው? ቨርቲካል ኢኒሻል ቨርቲካል ቬሎሲቲ ዩ ሳይን ቴታ ኦቨር ኤ ነው የሚሆነው። ይሄ ታይሙ ዩ ሳይን ቴታ ኦቨር ኤ የመጣው ይሄ ፕሮጀክተሩ የት እስኪደርስ ነው? እስከ ማክሲመም ሄቱ ያለው ታይም ነው። ግልጽ ነው። እስከ ማክሲመም ሄቱ ላይ እየሰራን ስለሆነ ታይሙ። ነገር ግን ቶታል ፍላይት ታይም የሚባል ደግሞ አለ። ያ ማለት ያ ኳስ ሄዶ እስኪያርፍ ድረስ ከተነሳበት እስኪያርፍ ድረስ ያ ፕሮጀክተር ያለው ቶታል ፍላይት ታይም ይባላል። ስለዚህ ቶታል ፍላይት ታይም ምን ይሆናል ብላችሁ ታስባላችሁ? አሁን ይሄ እስከ ማክሲመም ያለው ግማሽ ጉዞ ነው። ስለዚህ የእሱ ሁለት እጥፍ ነው የሚሆነው ታይም። ከዚህ እስከዚህ ያለው ታይም እና ከዚህ እስከዚህ ያለው ታይም እኩል ነው። ወይም ከዚህ እስከዚህ ያለው እስከ ማክሲመም ሄት ያለው የሙሉ ግማሽ ነው። ስለዚህ ቶታል ፍላይት ታይም ምንድን ነው የሚሆነው? ቱዋይስ ኦፍ ዚስ ነው የሚሆነው ቶታል ፍላይት ታይም። ስለዚህ ቶታል ፍላይት ታይም ለማግኘት ታይም ኢኳል ቱ ታይም ይሄ ይሆናል። ምክንያቱም አጠቃላይ ታይሙ እስከ ማክሲመም ያለው ሁለት እጥፍ ስለሆነ፣ ስለዚህ ምን እንላለን? ቱ ዩ ሳይን ቴታ ኦቨር ኤ ማለት እንችላለን። ይሄ ቶታል ፍላይት ታይም ነው፣ ፕሮጀክታይሉ ከተነሳበት እስኪቆም ያለው። ይሄ ደግሞ እስከ ማክሲመም ሄት ድረስ ያለው ታይም ነው። እስከ ማክስ ሄት ድረስ ያለው ታይም አንቲል ዘ ማክሲመም ሄት። ወይም ሌላ ስታይል ከፈለግን ቶታል ፍላይት ታይሙን ለማግኘት ከዚህ ሄዶ እስኪወርድ ድረስ አይደል ያለው ቬሎሲቲው ሊወርድ አካባቢ ያለው እዚህ አካባቢ ያለው ቬሎሲቲ ሲነሳ ካለው ጋር እኩል ነው፣ ተመሳሳይ ነው። ያ ፕሮጀክታይል ተነስቶ ሄዶ ሊወርድ አካባቢ እዚህ ጋር ቬሎሲቲ አለው እና ሲነሳ ጋር ካለው እኩል ነው ያ ቬሎሲቲ። እና ቶታል ፍላይት ታይሙን አጠቃላይውን ለመስራት ከፈለገ ሌላ ኢኩዌሽን እንጠቀማለን። ምን የሚይዝ አሁን ሊወርድ አካባቢ አይደል እዚህ ጋር ምን አለው? ፋይናል ቬሎሲቲ ይኖረዋል፣ ፋይናል ቨርቲካል ቬሎሲቲ። ሌላ ደግሞ አክሰለሬሽንን ይኖረዋል። እና አክሰለሬሽን፣ ፋይናል ቨርቲካል ቬሎሲቲ እና ታይሙን ነው የፈለግነው። ታይምን የሚይዝ ኢኩዌሽን መፈለግ ነው። ማን ነው የሚሆነው? ኢኩዌሽን ፋይፍን ስናይ ዲስታንስ ኢኳል ቱ ቬሎሲቲ ታይም ታይም ማይነስ ሀፍ ኤ ቲ ስኬር። እዚህ ጋር ዲስታንስ አለ። ዲስታንሱ እዚህ ጋር ሊወርቅ አካባቢ ዲስታንሱ ምንድን ነው የሚሆነው? ዜሮ ነው የሚሆነው። ምክንያቱም ከማክሲመም ፍላይት ካደረገ በኋላ ኳሱ ሲያርፍ ወይም ሄቱ ምንድን ነው? ዜሮ ነው የሚሆነው። ከመሬት ያለው ከፍታ ዜሮ ነው ኳሱ ስላረፈ። ስለዚህ ዲስታንሱን ዜሮ ብለን ዜሮ ኢኳል ቱ
vt minus half at square ይሆናል ታይሙን ለማግኘት ነው እየሰራን ያለ ነው ስለዚህ 0 equal to ታይሙን ለማግኘት ኦኬ vt ነው ወደዚህ ስንወስድ minus vt equal to minus half at square ይሆናል ኔጌቲቭ ኔጌቲቭን ያጠፋል ኦቨር ታይም ኦቨር ታይም ስንል v equal to half at ይሆናል ታይሙን ስለፈለግን ሁለቴን ሲያባዛ 2v equal to acceleration time time ይሆናል over acceleration over acceleration time equal to 2 time final vertical velocity over a final vertical velocity ደግሞ እዚህ ጋር ያለው ከማን ጋር ተመሳሳይ ነው ብለናል ከinitial vertical velocity ሲነሳ ካለው ጋር እኩል ነው ስለዚህ ምን እንላለን time equal to 2u over a time equal to በዚህ በአንግል ባለው ጊዜ ወይም በአንግል ጊዜ initial velocity ወይም velocity vertical velocity initial vertical velocity u sin theta ነው የሚሆነው 2 time u sin theta over a ማለት እንችላለን እኔ total flight time ከዚህ ጋር ተመሳሳይ ይመጣልናል አሁን ከዚህ የቀረን ነገር ቢኖር range ነው range range ማለት ምን ማለት ነው ሌላ ቋንቋ horizontal displacement ማለት ነው total horizontal displacement ያ ማለት ይሄ projectile ከተነሳበት እስኪወድቅ የወደቀበት ድረስ ያለው horizontal distance ይሄ distance range ይባላል ከተነሳበት እስኪወድቅበት ያለው ርቀት እና ያ range ወይም total horizontal displacement horizontal displacement ምን ብለን መስራት እንችላለን horizontal velocity time time taken ነው horizontal velocity ይባዛ ታይ horizontal velocity ደግሞ ምንድነው horizontal velocity እዚህ ጋር vertical u sin theta ነው ብለናል horizontal initial u cos theta ነው የሚሆነው ስለዚህ እዚህ ጋር range equal to horizontal displacement horizontal velocity u cos theta time flat ታይሙ total flight time ከተነሳበት እስኪወርድ ድረስ ያለው ስንት ነው የመጣልን total flight time 2 u sin theta over a 2 time u sin theta over a range እና range equal to ስለዚህ ያው የላይኛው ሲባዛ u cos theta time 2 u sin theta over acceleration common መሆን ይችላል እሺ እዚህ ጋር ምን አለ ትሪጎኖሜትሪክ ሩልስ ላይ u time ማለት 2 time sin theta cos theta ከማን ጋር እኩል ይሆናል ከ sin 2 theta ጋር እኩል ይሆናል የሚል ህግ አለ በትሪጎኖሜትሪክ sin 2 theta ከ 2 sin theta cos theta ጋር እኩል ይሆናል እና እዚህ ጋር 2 አለ sin theta አለ cos theta አለ እና u አለ u አለ u-ን ከ u ጋር ስናባዛ u square ይሆናል እዚህ ጋር 2 አለ 2 time እዚህ sin theta አለ sin theta እዚህ cos theta አለ over a እንደማለት ነው ይሄ range እና እቺ 2 sin theta cos theta ከማን ጋር እኩል ናት ብለናል ከ sin 2 theta ጋር እኩል ነው ስለዚህ ይሄ range ምን ይሆናል u square time sin 2 theta over acceleration ወይም እዚህ ጋር ይሄ ማለት 2 ወደፊት ስንወስድ 2 u square sin theta cos theta over acceleration እንደዚህ መሆን ይችላል እና range 2 sin theta cos theta ደግሞ sin 2 theta ስለሆነ range-ን በዚህ መያዝ እንችላለን ከፈለግም 2 sin theta cos theta ነው ወደዚህ radius አላረግም ብለን ካሰብን ደግሞ እንደዚህ መጻፍ እንችላለን 2 u square sin theta cos theta over acceleration or range u square sin 2 theta over acceleration ይሆናል ምን horizontal distance projectile ከተነሳበት እስካረፈበት ጊዜ ያለው ሌላው ደግሞ maximum range ማክሲመም range
ያ ማለት ሆሪዞንታል ዲስታንሱ ወይም ሬንጁ ማክሲመም የሚሆነው በስንት ዲግሪ ሲወረወር ነው? ለምሳሌ የሆነ ፕሮጀክታይል በተለያየ አንግል በተወረወረ ቁጥር የሚሄደው ሬንጅም ይለያያል። በትንሽ አንግል ከተወረወረ ትንሽ አሁን ቴታው እዚህ ጋር እስከ 90 ዲግሪ አለ። በትንሽ አንግል ከተወረወረ ትንሽ ነው የሚሄደው። አንግሉ ሲበዛ ሬንጁም ምን ይሆናል? እየበዛ ይሄዳል። አንግሉ እየበዛ በሄደ ቁጥር እየበዛ ይሄዳል። እና ማክሲመም የሚሆነው ቴታ ስንት ሲሆን ነው ብላችሁ ታስባላችሁ? እና እዚህ ጋር ፎርሙላውን ይዩት። r equal to u square sin 2 theta over a አለ እና u ያ ቬሎሲቲ አለ አክሰለሬሽን አለ እና ይሄ ማክሲመም የሚሆነው የሳይን ቫልዩ ደግሞ እንደምታውቁት የሳይን ወይ የሳይን theta ቫልዩ በስንት እና በስንት መሃል ነው የሚሆነው? በኔጌቲቭ 1 እና በ1 መሃል ነው የሚሰጠው። ለምሳሌ sin 0 ዲግሪ sin 0 ብታረጉ 0 ዲግሪ 0 ነው የሚሰጠው። sin 90 ዲግሪ 1 ነው የሚሰጠው። sin 180 ዲግሪ ኔጌቲቭ 1 ነው የሚሰጠው። ከዛ በኋላ sin 360 ዲግሪ ስታደርጉ ተመልሶ 0 ይሆናል። ይሄ የሳይን ቫልዩ በኔጌቲቭ 1 እና በፖዚቲቭ 1 መሃል ነው ኦሲሌት የሚያደርገው። ስለዚህ sin ቴታችን ማክሲመም የሚሆነው ስንት ላይ ነው? በ90 ዲግሪ ሲሆን sin 90 ዲግሪ ሲሆን ስንት የሚሆነው? ማክሲመም 1 ነው። ማክሲመም የሚሆነው 1 ሲወጣልን ነው ማክሲመም ሆነ የምንለው ሳይን ቫልዩ። ስለዚህ ይሄ ሳይን ሬንጁ ማክሲመም ሬንጅ ነው የምንለው ይሄ የሳይን ቫልዩ ስንት ሲመጣልን ነው? 1 ሲመጣልን። ያ ማለት ሳይን 2 ቴታችን ስንት ሲመጣልን ነው? 1 ሲመጣልን ነው ወይም 1 ሲወጣልን ነው። ምክንያቱም ማክሲመሙ 1 ስለሆነ ሌላ ሁሉ ብንተካ በሳይን ቦታ ሌላ ብንተካ ከአንድ ያነሰ ነው። ምክንያቱም ከማይነስ 1 እስከ 1 ያለ ቁጥር ከማይነስ 1 እስከ 1 ትልቁ ማን ነው? 1 ነው። ስለዚህ ሬንጁ ማክሲመም እንዲሆንልን ይሄ ሳይን 2 ቴታችን ስንት መሆን አለበት? ከማክሲመም ቫልዩ ጋር መመሳሰል አለበት ወይም እኩል መሆን አለበት። ሳይን 2 ቴታ ደግሞ ማክሲመሙ 1 ነው። ሳይን 2 ቴታ 1 የሚሆነው ደግሞ 2 ቴታ ቦታ ስንት ብንተካ ነው? 90 ዲግሪ ብንተካ ነው። ምክንያቱም ሳይን 90 ዲግሪ ስንት ስለሚሆን? 1 ስለሚሆን። ስለዛ 2 ቴታ ቦታ ማን ብንተካ? 90 ዲግሪ። ስለዛ 2 ቴታ 90 ዲግሪ ሲሆን ነው ሬንጁ ማክሲመም የሚሆነው። ስለዚህ በሌላ ቋንቋ ቴታው ስንት ሲሆን ማለት ነው? ኦቨር ቱ ስናደርገው ቴታው ስንት ሲሆንልን? 45 ዲግሪ ሲሆንልን ነው ማን ሬንጁ ማክሲመም የሚሆነው። ስለዚህ ሬንጁ ፎርሙላው ወዴት ይቀየራል? ሳይን 2 ቴታ 1 ሆነልን ማለት ዩ ስኩዌር ኦቨር 2a ሳይን 2 ቴታ 1 ሆነውላ ማክሲመም ሆኗል። ሬንጅ የማክሲመም ሬንጅ ፎርሙላው ይሄ ይሆናል ዩ ስኩዌር ኦቨር 2a። ቴታው ስንት ሲሆን ነው ሬንጁ ማክሲመም የሚሆነው? 45 ዲግሪ ሲሆን ነው። በሌላ ቋንቋ ሳይን 2 ቴታው ነው ቱቴታው አንድ ሲሆንልን ነው ማክሲመም ሬንጅ የሚሆነው ስንል ሳይን ቱቴታ ደግሞ ከማን ጋር ነው? ከቱ ታይም ሳይን ቴታ ኮስ ቴታ ጋር እኮ ነው። ስለዚህ ቱ ታይም ሳይን ቴታ ኮስ ቴታ ስንት ሲሆንልን ነው ማክሲመም የሚሆነው? ሬንጁ አንድ ሲሆንልን። ስለዚህ ኢን ኦቨር ቱ ስናደርገው ሳይን ቴታ ታይም ኮስ ቴታ አንድ ኦቨር ቱ ሲሆንልን ወይም ሳይን ቴታ ታይም ኮስ ቴታ የሁለቱ ብዜት 0.5 ሲሰጠን ነው ሬንጁ ማክሲመም የሚሆነው። ሌላው ደግሞ የፕሮጀክታይሉን ሬንጅ በተለያየ ቦታ ብንፈልግ፣ አሁን ሬንጁ እዚህ ጋር የሰራነው ቶታል ሆሪዞንታል ዲስታንስ ነው ሬንጅ የሰራነው። ከዚህ ከተነሳበት እስከ ወደቀበት ድረስ ያለው ነገር ግን እዚህ ጋር ሬንጁን ብንፈልግስ የሆነ ሄት ላይ እዚህ አካባቢ ሬንጁ ስንት ይሆናል? ወይም እዚህ ጋር ብንፈልግ ሬንጁ ከተነሳበት እስከ ፈለግንበት ድረስ ወይም እዚህ አካባቢ ሬንጁን ብንፈልግ የዛን የፕሮጀክት ላይ ምንድነው
ከተነሳንበት እስከዛሽ ድረስ ያለውን ስለዛ ያን ሬንጅ እንዴት መስራት እንችላለን? ለምሳሌ እዚች ጋር ያለችውን ሬንጅ ብንፈልግ ከዚህ እስከዚህ ያለችው ዲስታንስ ምን ያህል ትሆናለች? ሆሪዞንታል ዲስታንሷ ስለዚህ ምን ምንን ያካትታል ማለት ነው? ሆሪዞንታል ዲስታንስ ማለት ወይም ሬንጅ ማለት ፎርሙላው ሆሪዞንታል ዲስታንስ ኢኳል ቱ ሆሪዞንታል ቬሎሲቲ ታይም ታይም ቴከን ነው። ታይም ቴከን እዚች ጋር ለመድረስ ያለችው ታይም። ስለዚህ ሆሪዞንታል ዲስታንስ ወይም ሬንጅ ኢኳል ቱ ሆሪዞንታል ቬሎሲቲ ሁልጊዜ ምንድነው? ዩ ኮስ ቴታ ነው። እዚህ ጋር ቴታ ካለች ሆሪዞንታል ቬሎሲቲ የምንለው ኮንስታንት ነው። የትም ቦታ ኳሱ እዚህም ቢሆን እዚህም ቢሆን እዚህም ቢሆን ሆሪዞንታል ቬሎሲቲ አይቀየርም። ሆሪዞንታል ቬሎሲቲ ዩ ታይም ኮስ ቴታ። ታይም ታይም ቴክን ደግሞ ታይም ቴክናችንን ስንሰራ ኢኩዌሽን ያንን ኢኩዌሽን ከአምስቱ አንዱን እንጠቀማለን። እሺ እዚህ ጋር ስንሰራ ታይም ቴክን ለመስራት ከፈለግን ምን ምን አለ? ከዚህ እስከዚህ አለ፣ ሄት አለ፣ ሌላ ደግሞ እዚህ አካባቢ ቨርቲካል ቬሎሲቲ አለ። ቨርቲካል ቬሎሲቲው ምንድነው? ይቀያየራል በየቦታው። ኳሱ ወደ ላይ ሲሄድ ቬሎሲቲው እየቀነሰ እየቀነሰ ሄዶ ማክሲመም ሲደርስ 0 ይሆንና ሲመለስ ቬሎሲቲው ይጨምራል። ይሄም ቨርቲካል ቬሎሲቲ ነው። ቨርቲካል ቬሎሲቲው ቼንጅ ያደርጋል እና ቨርቲካል ቬሎሲቲ ያለን ሄት አለን፣ ሌላ ምን አለን? አክሰለሬሽን አለን ግራቪቲ። እና ቨርቲካል ቬሎሲቲን ሄትን አክሰለሬሽንን የሚይዝልን ፎርሙላ እንፈልጋለን። ከዛ ታይምን ምንን ለመስራት ነው? ታይምን የቱ ጋር? እዚች ጋር። እዚ ጋር ቶታል ፍላይት ታይም አይደለም። እዚ ጋር በፈለግንበት ቦታ ታይምን ምን ይሆናል? የትኛውን ኢኩዌሽን መጠቀም አለብን? ዩ ኢኳል ቱ ቪ ፕላስ አክሰለሬሽን ታይም ታይም የሚለው ኢኩዌሽን። ኦኬ ዩ ሳይሆን ቪ ኢኳል ቱ ፋይናል ቬሎሲቲ ኢኳል ቱ ኢኒሻል ቬሎሲቲ ፕላስ አክሰለሬሽን ታይም ታይም። ከዚህ ታይም ምን ይሆናል? ቪ ማይነስ ዩ ኢኳል ቱ አክሰለሬሽን ታይም ታይም ኦቨር ኤ። ኦቨር ኤ ስናደርገው አክሰለሬሽን ሲጠፋ ታይም ምን ይሆናል? ቪ ማይነስ እና ኢኒሻል ቬሎሲቲ ወይም ዩ ምንድን ነው የሚሆነው? ኢኒሻል ቬሎሲቲው ኔጌቲቭ ነው የሚሆነው። አክሰለሬሽን ዳውንዋርድን ፖዚቲቭ ብለን ስለተቀበልን ኢኒሻል ቬሎሲቲ ኢኒሻል ቨርቲካል ቬሎሲቲ ኔጌቲቭ ነው። ለምን? አፕዋርድ ስለሆነ። ለዛ እዛ ጋ ኢኒሻል ቨርቲካል ቬሎሲቲ ማይነስ ዩ እንላለን ኦቨር ኤ። ስለዚህ ታይሙ ምን ይሆናል? ማይነስ ማይነስ ቪ ፕላስ ዩ ኦቨር ኤ ይሆናል። ቪ ደግሞ ቨርቲካል ቬሎሲቲ እዚህ ጋር ያለችው ቬሎሲቲ ቨርቲካል ቬሎሲቲዋ ማለት ነው። እና ምን ትሆናለች እሷ? እሷን ደግሞ መጻፍ አለብን ኢንተርምስ ኦፍ ኢኒሻል ቬሎሲቲ። ቪን ኢንተርምስ ኦፍ ኢኒሻል ቬሎሲቲ ለመጻፍ ቪ ስኬር ኢኳል ቱ ዩ ስኬር ፕላስ 2 ኤ ኤስ ነው። ከዚህ ቪያችን ምን ይሆናል? ራዲካል ዩ ስኬር ፕላስ 2 ኤ። ያው ኤስ ማለት ሄት ማለት ነው። በዚህ ጊዜ ዩ ስኬር ፕላስ 2 ኤ ኤች ይሆናል። ስለዚህ ያን እዚህ ጋር ተጠቀ ታይማችን ምን ይሆናል? ቪ ኢኳል ቱ ዩ ስኬር ራዲካል ዩ ስኬር ፕላስ 2 ኤ ኤች እንላለን። ከዛ ፕላስ ይሆናል እዚህ ጋር ዩ ኦቨር ኤ ይሆንልናል ማለት ነው። ስለዚህ ታይማችን በሆነ ቦታ ላይ ወይም በፈለግነው ቦታ ላይ ዩ ስኬር ማለት ያው ዩ ማለት መርሳት የለብንም ዩ ሳይን ቴታ ነው ቨርቲካል ቬሎሲቲ። ስለዚህ እሱን እንተካለን ራዲካል ዩ ሳይን ቴታ ስኬር ፕላስ 2 ኤ ኤች ራዲካል ውስጥ ነው ፕላስ ዩ ማለት ደግሞ ዩ ሳይን ቴታ ኦቨር ኤ ይሆናል ታይም። ስለዚህ እዚህ ጋር ሬንጁ ጋር ታይሙን አምጥተን መተካት ታይሙ ዩ ሳይን ቴታ ስኬር ፕላስ 2 ኤ ኤች ራዲካል ውስጥ ሲደመር ዩ ሳይን ቴታ
እዚህ ጋር ኦቨር ኤ ነው ኦቨር ኤ ስለዚህ ሬንጁ በፈለግንበት ቦታ ላይ ሬንጁ ማወቅ ስንፈልግ ይሄ ከዚህ ጋር ሲባዛ ያው ዩ ኮስ ቴታ ታይም ዩ ሳይን ቴታ ፕላስ ራዲካል ዩ ሳይን ቴታ ስኩዌር ፕላስ 2 ኤ ኤች ኦቨር ያው አክሰለሬሽን ዘ ሆል ኤ ማለት እንችላለን ኦቨር ኤ እሺ እና እዚህ ጋር ስናይ የፕሮጀክተር ሬንጅ እዚህ ታይም ለመስራት ስንፈልግ በተመሳሳይ ጥያቄ ማለት ነው ታይምን ለመስራት ስንፈልግ እዚህ ጋር ስንጠቀም ተመልከቱ v ማይነስ u ኦቨር a ይሆናል እና u ደግሞ አፕዋርድ ኢኒሻል ቬሎሲቲ አፕዋርድ ሲሆን ኔጌቲቭ ስለሚሆን v ማይነስ ኦፍ ማይነስ u ይሆናል ማይነስ ከማይነስ ጋር ምን ይሆናል v plus u ኦቨር a ይሆናል እና v ደግሞ ታይም ቴክኖሎጂ ለሰራ ስንል ማለት ነው v ወይም ቨርቲካል ቬሎሲቲ ፕሮጀክታይሉ ሊወርቅ አካባቢ ያለው ቨርቲካል ቬሎሲቲ ከኢኒሻሉ ጋር እኩል ነው ብለናል ስለዚህ ያ ምን እንላለ ቨርቲካል ፋይናል ቬሎሲቲውን v u እንላለ ስለዚህ u + u ስንል 2u over a ሚል ኢኩዌሽን ይሰጠናል ይሄ ቶታል ፍላይት ታይምን ይሰጠናል ወይም 2u sin theta over a ሚል እና እዚህ ጋር የመጣለን ታይም 0.7 ሰከንድ ነበር ምን ለመድረስ ማክሲመም ሄትን ለመድረስ እና ቶታሉ ስንት መምጣት አለበት 1.4 ሰከንድ ቶታል ፍላይት ታይም ቶታል ፍላይት ታይሙ የማክሲመሙ 2 እጥፍ ነው እና ሬንጅም ስንሰራ ያው ቶታል ሆሪዞንታል ዲስፕላስመንት ነው ሬንጅ ሆሪዞንታል ቬሎሲቲ ታይም ቶታል ፍላይት ነው እና እንደዚህ መስራት እንችላለን ሆሪዞንታል ቬሎሲቲ ደግሞ ዩ ኮስ ቴታ ነው ቶታል ፍላይት ደግሞ ቅድም እንዳልነው 2u sin theta over acceleration ነው እዚህ ጋር እንደምናየው 2u sin theta over acceleration ፍላይት ታይም እና ሬንጁ ምን ይሆናል ይሄ ኢኩዌሽን ይሆናል ወይም sin 2 theta ማለት 2 sin theta cos theta የሚል ህግ እንዳለን አይተናል እና ኤግዛምፕል ላይ ስናይ find the range of a projectile launched at an angle of 50 degree with initial velocity of 30 meter per second projectile በ50 ዲግሪ አንግል ነው በ30 ሜትር per second የተወረወረው እና ከዚህ ሬንጁን አገኘ ሲል ቀጥታ ምንድነው የምንጠቀመው ይሄን ኢኩዌሽን ነው የምንጠቀመው ቴታ እና የሚያስፈልገን ቴታ እና initial velocity ነው initial velocity 30 ነው ከዛ u square sin 2 theta over a የሚለው u square 30 square ማለት 30 ጊዜ 30 sin 50 ዲግሪ ማለት sin 50 ሳይሆን sin 2 theta sin 2 ጊዜ 50 ያ ማለት sin 100 ዲግሪ ማለት ነው sin 100 ዲግሪ ማለት 0.9848 ከዛ acceleration ስናካፍል 90.35 ሜትር ይሆናል ሬንጁ ያ ማለት ከተነሳበት እስከ ወደቀበት ያለው ርቀት 90.35 ሜትር ይሆናል ፍላይት ታይሙንም ያው ከላይ አይተናል እና ሌላ በዚህ ምክንያት መስራት እንችላለን ፍላይት ታይሙ እና ስንሰራ ምን ይመጣልናል 2u sin theta over a ይመጣልናል እና ፍላይት ታይም ሊጠይቅ ይችላል find the flight time for a cannon ball launched with a velocity of 60 at an angle of 30 በ30 አንግል በ60 ሜትር per second velocity የተወረወረ cannon ball አየር ላይ ምን ያህል ይቆያል ስለዚህ እቺኛው ኢኩዌሽን 2u u አችን ኢኒሻል ቬሎሲቲያችን 60 ነው ሁለት ጊዜ 60 sin theta sin 30 ነው 2 time 60 sin 30 over 9.81 ታይማችን 6.1 ሰከንድ ይመጣልና ይሄ አየር ላይ የቆየበት ጊዜ ነው ያ ካኖን ቦሉ እና ከዚህ ሬንጅ መስራት እንችላለን ሬንጅን ስንሰራ ከፈለግን ይሄን ኢኩዌሽን ከፈለግን 2 u square ያኛው u square sin 2 theta over a የሚለውን ኢኩዌሽን መጠቀም እንችላለን የፈለግነው እና ስንተካ በሁለቱም
ተመሳሳይ ሬንጅ ነው የሚመጣል። ሌላ ማክሲመም ሬንጅ ስንል በተለያየ አንግል ስንወረውር የተለያየ ሬንጅ ነው የሚመጣል ወይም የተለያየ ሆሪዞንታል ዲስታንስ ነው። ተመልከቱ እዚህ በ15 ዲግሪ ሲወረወር እዚህ ጭጋ ነው የወደቀው። በ30 ሲሆን ይሰፋል። በ45 ሲሆን በጣም ይሰፋል። ከዛ በ60 ሲሆን እንደገና ይቀንሳል ወደ ላይ። ቀጥ አድርጋችሁ ተወረውሩ እዛው አጠገብ ነው የሚወርቀው እና ወደ ጎን ስትወረውሩ። ስለዚህ ከሁሉም ተመልከቱ ማክሲማሙ የትኛው ላይ ነው? በ45 ሲወረወር ነው። 75 ላይ ስትወረውሩ እዛው ይወርቃል ከ15 ጋር ተመሳሳይ። እና ማክሲማም ሬንጅ ይህን በካልኩሌሽን ማወቅ እንችላለን። ማክሲማም የሚሆነው መቼ ነው ብለናል? በሬንጁ ኢኩዌሽኑ ላይ ስንተካ ሬንጁ ዩ ስኬር ሳይን 2 ቴታ ኦቨር ኤ ነው። ማክሲማም የሚሆንልን ሳይኗ ናት የምትወስነው ማለት ነው፣ አንግሏ ናት የምትወስነው። ሳይን 2 ቴታ ስንት ሲሆንልን ነው? አንድ ሲሆንልን ነው ቫልዩ የሳይን 2 ቴታ። ለምን ሳይን 2 ቴታ ማክሲማሙ አንድ ነው። ያ ማለት የሳይን ቫልዩ ከማይነስ 1 እስከ 1 ነው የሚወጣልን። ስለዚህ ማንኛውንም ቁጥር ብንተካ ቴታ ጋር ከማይነስ 1 እስከ 1 ነው የሚወጣልን። ስለዚህ እኛ ማክሲማሙን ከፈለገን አንድን ትልቁ ለኛ አንድ ስለሆነ ስለዚህ አንድ ይወጣልን። አንድ ደግሞ ማን እንደሚሰጥ እናውቃለን፣ ሳይን 90 ነው አንድን የሚሰጠው። ስለዚህ 2 ቴታ ጋር ማን ቢገባ ነው አንድን የሚሰጠው? 90 2 ቴታ ኢኳል ቱ 90 ብለን ስንሰራ ቴታ 45 ሲሆን ነው። እና እዚህ ጋር እንደምናየው 45 ዲግሪ ሲሆን ማክሲማም ይሆንልናል። እና ሌላው ቱ ዲተርማይን ዘ ሬንጅ ኦፍ ፕሮጀክታይል ላውንችድ አበቭ ዘ ግራውንድ ዩ ኒድ ቱ ዩዝ አልጀብራ። እና ቅድም እንዳየ ነው በፈለግንበት ቦታ ሬንጅን ብንጠየቅ፣ አሁን ይሄ ፕሮጀክታይል እንደዚህ ተወርውሯል። ሄት ማለት ሬንጅ እዚህ ጋር ብንጠየቅ ከዚህ እስከዚህ ያለው ርቀት ስንት ይሆናል? ወይም እዚህ ጋር ብንጠየቅ ወይ እዚህ ጋር ብንጠየቅ አሁን የጠየቀን ሄቱን 1.6 ሜትር ሰጥቶን ነው። ሄቱ 1.6 ሜትር ባለበት በዛ ከፍታ ላይ ሬንጁ ስንት ይሆናል? እና እዚህ አካባቢ ስደርስ ኳሱ ሬንጁ ከመሬት ከተነሳበት እስከዛ ድረስ ያለው ሬንጅ ስንት ይሆናል ብሎ ጠየቀን። ያንን በዚህ ፎርሙላ መስራት እንችላለን። እንዴት እንደተሰራ አይተናል። ከዛ ተመልከቱ ያንን ስንተካ ሬንጅ ስንሰራ ቀጥታ የተሰጠን ሄት ይኖረናል። ሌላ አክሰለሬሽን ኦልሬዲ ያለን እና ቴታ በስንት አንግል ነው ኳሱ የተወረወረው? በ39 ነው። ከዛ በኋላ መተካት ነው። ስንተካ ሬንጁን ይሰጠናል። በዛ ሄት ወይም በዛ ቦታ ላይ የፈለግነውን ሬንጅ ማግኘት እንችላለን ማለት ነው።